ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የአሚና ቲክቶክ ተከታታዮች እንደምናችሁ? ደህና ናችሁ? ዛሬ ደግሞ የምንሰራው ሰሊግ ነው። ዶሮ አዘጋጅቻለሁ። እናንተ በስጋ መጠቀም እንችላላችሁ። ሀሊብ ኒዶ 8 ማንኪያ፣ ሙስተካ 4 ሀባ ነው የምጠቀመው፣ 4 ፍሬ፣ ጊሽጣ 1፣ ዚብዳ ግማሽ ነው የምጠቀመው። እናንተ እንደምትፈልጉት የምትፈልጉትን ያህል መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። ድስት ቅጃለሁ። ዶሯችን እናረጋለን፣ ሙቀዋ እናረጋለን። ከላይ ያለው እናነሳዋለን ማለት ስተካና ዚብዳ እናረጋለን። አንድ ማጅ ወረቀት ጨው እናደርጋለን። ሩዜን ቆንጆ አርጌ አጥቤ ያለው 2 ካሳ ነው የተጠቀምኩት፣ 2 ብርጭቆ ማለት ነው። በውሃን ዘፈዝፈዋለን ማለት ነው። ውሃ እናረግበታለን ለ10 ደቂቃ። ቆንጆ ነው በስሏል። እናወጣዋለን፣ ስንያ ላይ እናረጋለን። Thank you.
ሩዛችንን እንጨምራለን። ሩዜን አጠንፍቼዋለሁ። ሳቱን ቀነስ አርገን እናበስለዋለን ማለት ነው። ድስት ተጠጃለው። ዶሮውን ከላይ የምንቀባው ቅመም እንሰራለን። ዚብዳ እናረጋለን። ድንብላል የተፈጨ አንድ ማንኪያ እናረጋለን። ይህም በፉርሻ እንቀባዋለን ማለት ነው። ዶሮውን ውስጡንም ላይሆንም ከላይም ከታች ቅመሙን ቀብቸዋል። ቆንጆ አድርጌ ለአስር ደቂቃ ከላይ ቀንበር እናረገዋለን ማለት ነው። ፍሮራችሁ እናማስለዋለን ቂጡ እንዳይዝ ማለት ነው። ጎድጓዳ ሳህን አዘጋጅቻለሁ። ሀሊቡን በጠብጣለሁ። ውሃ ትንሽ እየቆየን እናማስለዋለን እንዳይዝ። ሰላጣ እንሰራለን። ኪያር፣ ቲማቲም 3 ኪያር አዘጋጅቻለሁ። 2 ቲማቲም አንድ ላይሙን ማለት ነው። ወደ አሰራሩ እንሄዳለን። ሰላጣችን ይሄን ይመስላል። ለይሙን እናረጋለን። ቻው። እናደባልቀዋለን። ይሄ መስሏል ማለት ነው ሰላጣችን። ዶሯችን ቆንጆ ነው ቀንበር ብሏል። እናወጣዋለን ማለት ነው። ሩዛችን እየበሰለ ነው።
ትንሽ መጠጥ ሲል ሐሊቡን እንጨምራለን ማለት ነው። ወተቱ ወተቱንና ጊሽጣ እናደርጋለን። ወተቱን ጨምሬ ይሄን መስሏል ማለት ነው። ሩዝ ሰሊጌ። ቪዲዮ ከተመቻችሁ ሼር፣ ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁ እንዳትረሱ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።